በኢትዮጵያ ከ79000 በላይ መሰረታዊ የህብረት ስራ ማህበራት እንደሚገኙ የፌዴራል ህብረት ስራ ኤጀንሲ መረጃ ያመለክታል። እነዚህ ማህበራት ታዲያ ከ17 ቢሊዮን ብር በላይ ካፒታል ማስመዝገብ ችለዋል። በመላ ሀገሪቱ የሚገኙ የህብረት ስራ ማህበራት በጋራ ተገናኝተው ተሞክሮቻቸውን የሚለዋወጡበት መድረክ በየአመቱ ይካሄዳል። ዘንድሮም ለአራተኛ ጊዜ የህብረት ስራ ማህበራት ግብይት ለዘላቂ ልማታችን ስኬት በሚል መሪ ቃል መከበር ጀምሯል። በአፍሪካ ኢኮኖሚክ ኮሚሽን አዳራሽ በተካሄደው ውይይት ላይ በውጪ ንግድና የግብርና ምርቶችን እሴት በመጨመር ውጤታማ የሆኑ የህብረት ስራ ማህበራት ተሞክሮቻቸውን አቅርበዋል። ከ500,000 አርሶ አደሮች በላይ ይዞ በመንቀሳቀስና ወደ 56.7 ሚሊዮን ብር ካፒታል ይዞ 53 የቅጥር ሰራተኛዎችን ይዞ እየተንቀሳቀሰ ነው ያለ። በአሁኑ ወቅት ይህንኑ አንድ የጥራጥሬና የቅባት ማቀነባበሪያ ማበጠሪያና ማሸጊያ ፋብሪካ፣ አንድ የእንስሳት መኖ ማቀነባበር ፋብሪካ እንዲሁም ደግሞ በግንባታ ላይ በዚህ ዓመት የሚጠናቀቅ ወደ 50 ሚሊዮን ካፒታል የሚያወጣ የምግብ ዘይት ፋብሪካ እየገነባ እንገኛለን። ቡናን ፕሮሰስ በማድረግ ሶርት በማድረግ ግሪን ኮፊ ነው እስካሁን የምናቀርበው። ቀድሞ የነበረውን የጥራት ጉለት አሻሽለን ዓለም አቀፍ የጥራት ስታንዳርድ እንዲኖረው አርሶ አደሩ ላይ በመስራት የጃፓን ገበያ፣ የጀርመን፣ የዩኤስኤ፣ ደቡብ ኮሪያና አውስትራሊያን ኤክስፖርት ካቨር ማድረግ ችለናል ማለት ነው። ወደዛ እነኝን ገበያዎች ሰንጥቀን ለመግባት ችለናል። የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር መንግስት ባለፉት ዓመታት የህብረት ስራ ማህበራትን በስፋት በማደራጀትና በማጠናከር በተሰራው ስራ ውጤት መመዝገቡን ጠቅሰዋል። የህብረት ስራ ማህበራት የአገር ውስጥ ግብይት ስርዓቱ ጤናማ እንዲሆን አምራቹን ከሸማቹ ጋር በቀጥታ በማገናኘት በኩል ሚናቸው እያደገ መጥቷል። ሌላው የህብረት ስራ ማህበራት በአገር ውስጥ ገበያ ብቻ ሳይወሰኑ የአባሎቻቸውን ምርቶች ወደ ውጭ ሀገር በመላክ የሀገራችንን ምርቶች ለመላው ዓለም የማስተዋወቅና ከግብይቱም የአባሎቻቸውን ገቢ እያሳደጉም ይገኛሉ። በአውደ ጥናቱ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ በወጪ ንግድ ምርቶቿ ተወዳዳሪ እንድትሆን የህብረት ስራ ማህበራት ራሳቸውን ማጠናከር እንደሚገባቸው ነው ያሳሰቡት። እንደ አገር በውጭ ንግድ ተሳትፏችን በጥራትና በብቃት ተሽለን መቅረብ እንድንችል በግብርና ምርት ውጤቶች ላይ ለተወዳዳሪነት የሚያበቃ እሴት በመጨመር ረገድ የህብረት ስራ ማህበራት በትኩረት መስራትም ይጠበቅባቸዋል። ከጊዜ ወደ ጊዜ ከአገር ውስጥ ቁጠባ ለመሸፈን ከሚደረገው ጥረት ጎን ለጎን እድገታችንን ለማስቀጠል የሚኖረውን የወጪ ፍላጎት ክፍተት በመሸፈን የህብረት ስራ ማህበራት በተለይም በገንዘብ ቁጠባና ብድር የተደራጁት እያበረከቱት ያለው አዎንታዊ አስተዋጽኦ ተጠናክሮ ሊቀጥል ይገባዋል። በቀጣይም ለምታደርጉት የተሻለ እንቅስቃሴ የመንግስት የቅርብ ድጋፍ ከጎናችሁ እንደማይለያችሁ ላረጋግጥ እወዳለሁ። አራተኛው አገር አቀፍ የህብረት ስራ ማህበራት አውደ ርዕይ ነገ በአዲስ አበባ ኤግዚቢሽን ማዕከል የሚከፈት ሲሆን እስከ የካቲት 8 2009 ድረስ እንደሚቆይም ታውቋል።